ናቸው ግን heart failure የለባቸውም እንዴት ነው የምናክማቸው እነዛ ሪስክ ፋክተሮች በመቀነስ ኮመንሊ ARB ወይም AC ኢንሂቢተር ነው እዚህ ጋር ስቴጅ A ላይ የምንጠቀመው ስቴጅ B ላይ የምንጠቀመው ምን አይነት መድኃኒቶች ናቸው ፔሸንቶቹ ስቴጅ B ላይ heart failure አለባቸው ነገር ግን ሳይነስ ሲምፕተም የለባቸውም ስለዚህ ኢዴማ ያሳስበንም ዳይሬቲኮችን አንጠቀምም እዚህ ጋር ስቴጅ B ላይ ማለት ነው for heart failure patients rather we will use AC inhibitor and ARB እና ቤታ ብሎከርስ እዚህ ጋር እንጨምራለን ከስቴጅ A የሚለየው ቤታ ብሎከሮች መጨመራቸው ነው ስቴጅ B ላይ ስቴጅ C ላይ ደግሞ ምንድነው እሱ የምንጨምረው ሳይነስ ሲምፕተም ስላላቸው ፔሸንቶቹ ሳይነስ ሲምፕተም አላቸው ከሁለቱ ከA እና ከB የሚለየው C ሳይነስ ሲምፕተም አለው ፔሸንቱ ስለዚህ ያንን ሳይነስ ሲምፕተም ማከም አለብን using diuretics what kind of diuretics loop diuretics unlike that of hypertension ምክንያቱም hypertension ላይ ተያያዘ diuretics ስለሆነ የምንጠቀመው so on those patients stage C ላይ ካሉ የተለያዩ ሳይነስ ሲምፕተምስ ስላለ accordingly with diuretics ማኔጅ ካልተደረገ ሌሎች ኮምባይኒንግ ኢንዲኬሽኖች ካሉ ላይክ ዲጎክሲን ልንጠቀም እንችላለን nitrates hydralazine በተለይ ሎንግ ዲዩሬሽን ያላቸው ናይትሬቶች አይሶሶርባይድ ዳይናይትሬት የምንለው ናይትሬት እሱን እንጠቀማለን ማለት ነው ስቴጅ D ላይ ያው ጎላችን appropriate measure ነው under stage A B and C ያልነውን appropriately stage D ላይም እንደግመዋለን ነገር ግን compassionate end of life ወይም care hospice ምንለው ይሄ ሰውየው ስቴጅ D ላይ ከሆነ የሞት ፕሮባቢሊቲው በጣም ከፍ ስላለ ደስተኛ ሆኖ እንዲሞት ማድረግ ነው የሚቻል ከሆነ ግን heart transplantation ይመከራል ማለት ነው ስቴጅ D ላይ አንድ በአንድ መድኃኒቶቹን እናያቸው እስቲ ዳይዩሬቲክስ ስንል ቀደም እንዳልነው ስለ ዳይዩሬቲክስ ማወቅ ያለብን ምንድነው ዳይዩሬቲኮች የሚሰጡት patient having sinus symptoms ምን አይነት ፔሸንቶች ናቸው ሳይነስ ሲምፕተም ያላቸው ከስቴጅ C እና ስቴጅ D ላይ ያሉ ፔሸንቶች ናቸው ሳይነስ ሲምፕተም ኦፍ ኮንጀስሽን ወይም ኢዴማ ያላቸው ማለት ነው ለነዚህ ስቴጅ C እና ስቴጅ D ላይ ያሉ ፔሸንቶች ዳይዩሬቲኮች እንጠቀማለን what kind of diuretics loop diuretics እንጠቀማለን ማለት ነው ይሄ ነው ሰርቫይቫል ቤኔፊት ያላቸውም ወይም የዲዚዙን ፕሮግሬሽን ዳይዩሬቲኮች ምንም አይቀይሩትም it's all about diuretics ምንም አይነት ሰርቫይቫል ቤኔፊት ያላቸውም አንድ ሉፕ ዳይዩሬቲክስ ነው የምንጠቀመው ሁለት ስቴጅ C እና ስቴጅ D ሲምፕቶማቲክ ፔሸንቶች ላይ ነው የምንጠቀመው for short term benefit አላቸው intermediate term benefit አለ ነገር ግን ሎንግ ተርም ቤኔፊቱ ምንም ነው የሰርቫይቫል ቤኔፊት የለውም ማለት ነው ዳይዩሬቲኮች ስንጠቀም ማወቅ ያለብን ነገሮች ምንድናቸው ሞኖቴራፒ only using diuretics መጠቀም ጭራሽ አስፈላጊ አይደለም ምክንያቱም ሰርቫይቫል ቤኔፊት ስለሌለውና የዲዚዙን ፕሮግሬሽን ምንም ስለማይቀንሰው እና ዳይዩሬቲኮች በምንጠቀምበት ጊዜ ዴይሊ ከ1 ወይም እስከ 2 ፓውንድ ነው ሰውየው ሉዝ እንዲያደርግ የምንፈልገው ከዛ በላይ ከ1 ወይም ከ2 ፓውንድ በላይ ዌይቱን ሉዝ ማድረግ የለበትም ያ ሰውዬ ማለት ነው again chronic therapy should be adjusted to maintain a volumic state and sodium less than 3 gram per day and fluid restriction are essential ጎን ለጎን ከዳይዩሬቲኮቹ ጋር ሶዲየም ኢንቴካችንን ሪስትሪክት ማድረግ መቻል አለብን ከተቻለ ከ3 ግራም አይበልጥ በቀን እንደዛ ነው ማድረግ ያለብን ማለት ነው this is all about diuretics loops ቀደም እንዳልነው loop diuretics they are strong diuretics even with decreased renal function ቀደም ባለፈው ስለ hypertension ስናይ even renal function የሚኖር ከሆነ loop diuretics prefer እናደርጋለን እና renal function ቀንሶ ከሆነ በተለይ loop diuretics strong ናቸው ማለት ነው strong ናቸው metolazone is often used in combination with loop diuretics when patients exhibit diuretic resistance again even with this strong loop diuretics እየተጠቀምን resist የሚያደርግ ከሆነ those loop diuretics ከሜታሎዞን ጋር ኮምባይን አድርገን አንድ ላይ እንጠቀማቸዋለን ማለት ነው initiation of diuretic therapy እንዴት ነው ኢኒሺየት የሚደረገው ስንል initiate therapy with low dose of diuretics initiate ስናደርግ initiation ዶዛችን with low dose ነው የምንጀምረው ማለት ነው persistent የሆነ overload ወይም congestion ካለ ነው aggressively manage ለማድረግ የምንሞክረው otherwise
በተለይ ላሴክስ ወይም ፍሩሲማይድ የምንለውን ከ20 እስከ 40 ሚሊግራም ኤ ከ20 እስከ 40 ነው የምንጀምረው ማለት ነው። then we will increase dose until patient maintains stable dry weight without dyspnea. so stable እስኪሆን ድረስ ፔሸንቱ ታይትሬት አፕ እናደርገዋለን ማለት ነው። ዶዙን እየጨመሩ እንሄዳለን። ቲፒካል ፍሩሲማይድ ዶዝ ኢን ሃርት ፌለር እስከ 160 ሊደርስ ይችላል ማለት ነው። ሶ ከ20 እስከ 40 ጀምረን ሚሊግራም ኤ ጀምረን ፍሩሲማይድን እስከ 160 ድረስ ልንሄድ እንችላለን ማለት ነው። maximal response to diuretics is reduced in HF, creating ceiling dose above which there is limited added benefit. so ceiling dose ወደለው አለ so እስከሆነ ዶዝ ነው ዳይዩሬቲክስ ጨምረን ኢፌክቱን የምናገኘው። ከዛ በላይ ግን ከሴሊንግ ዶዝ በላይ ብንጨምር ምንም አይነት ጥቅም የለውም። ዝም ብለን ነው መጨመራችን ምንም ጥቅም የለውም። so ሴሊንግ ዶዝ አለ ከዛ እስከዛ ብቻ ነው መጨመር ያለብን እንጂ ዶዝ ዲፔንደንት ኢፌክት አይደለም ያላቸው ማለት ነው። ዶዙን ስንጨምር ከሴሊንግ ዶዝ በላይ ምንም አይነት ቤኔፊት የላቸውም፣ አድድ ቤኔፊት የላቸውም። thus one those dose are reached more frequent dosing should be used. so ልክ እነዚህ ዶዝ reached ከሆነ ፍሪኩዌንሲው መጨመር ነው እንጂ በአንዴ ሎዱን ወይም ዶዙን መጨመር ምንም ጥቅም የለውም ማለት ነው። loop diuretics used in heart failure usual daily dose አለ፣ ሴሊንግ ዶዝ ምንለው አለ like normal function ካለ በቃ እነዚህ ናቸው ሴሊንግ ዶዝ እስከ 160። ስለዚህ አሁን ሴሊንግ ዶዝ በአንዴ ፍሩሲማይድን ከ160 በላይ መስጠት ምንም ጥቅም የለውም ማለት ነው። ራዘር ፍሪኩዌንሲውን መጨመር ነው የምንችለው ማለት ነው። so diuretic resistance የሚኖር ከሆነ which is defined as edema unresponsive to loop diuretics alone ኢዴማው በሉፕ ዳይሬቲኮች ብቻ ሰብሳይድ የማያደርግ ከሆነ ዳይሬቲክ ሬዚስታንት ዳይሬቲክስ እንለዋለን ማለት ነው። ይሄ ከሆነ ምንድነው እሱ የምናደርገው ስንል መጀመሪያ ይሄ የሆነበት ምክንያት ምንድነው እሱ ወይም for this diuretic resistance ምንድነው ምክንያቱ ስንል it might be due to compensatory increase in sodium reabsorption in distal tubule. so distal tubule ላይ sodium reabsorption የሚኖር ከሆነ resistance ያመጣል which decreases the effect of blocking sodium reabsorption in the loop of end ማለት ነው። so loop of end ላይ የሶዲየም reabsorption ብሎክ ስለሚያደርግ ማለት ነው። again simultaneous increase in the reabsorption of sodium from the proximal tubule allowing less to reach the site of action for loop diuretics ማለት ነው። simultaneous increase so from the proximal tubule reabsorb የሚደረግ ከሆነ ሶዲየም reabsorb የሚደረግ ከሆነ ወተርም አብሮት ስለሚሄድ fluid retention አሁንም ይጨምራል ማለት ነው። በዚህ ምክንያት ሉፕ ላይ ያለው የሶዲየም ሴክሬት ሆኖ ሶዲየም እንዳይወጣ ይቀንሳል ማለት ነው። አንደኛ ፕሮክሲማል ላይ ሶዲየም ሪአብዞርብ መደረጉ፣ ሁለተኛ ደግሞ ሉፕን ካለፈው በኋላ ሴክሬት ሆኖ ዲስታል ቲዩብ ላይ ሶዲየም አሁንም ሪአብዞርብ የሚደረግ ከሆነ this causes diuretic resistance ምንም አይነት ስራ እየሰራ አይደለም ማለት ነው ሉፕ ዳይዩሬቲክሱ። ምክንያቱም ሉፕ ላይ ሴክሬት የሆነውን ሶዲየም ነው ለማውጣት እየሞከርን ያለነው። ሉፕ ጋር ሳይደርስ ፕሮክሲማል ቲዩብ ላይ ሪአብዞርብ የሚሆነውና ሉፕን አልፎ ዲስታል ቲዩብ ላይ ሪአብዞርብ የሚሆነው የሚበዛ ከሆነ ሬዚስታንስ አለ ማለት ነው። ሶ እንዴት አድርገን ነው ይሄን ሬዚስታንስ ኢምፕሩቭ የምናደርገው ሲባል አንደኛ ፍሪኩዌንሲ ኦፍ ዶዚንግ 2 or 3 times daily ሶ የዶዚንግ ፍሪኩዌንሲውን መጨመር ማለት ነው። ሶ በቀን 2-3 አድሚኒስተር በማድረግ ዳይዩሬቲክ ሬዚስታንሱን ኦቨርካም ማድረግ እንችላለን። ሁለተኛው utilizing a continuous infusion of a loop diuretics ነው የፕሩቨን ሶ ስቲል የፕሩቨን አይደለም ነገር ግን ኮንቲኒዩስ የሆነ ኢንፊውዥን መጠቀም። ሶስተኛው combining loop diuretics with thiazide diuretics ሜቶላዞን ምንለው ማለት ነው። loop diureticsን ከthiazide diuretics ጋር ኮምባይን በማድረግ መጠቀም እንችላለን። while metolazine is more commonly used in combination with loop diuretics there is no evidence to support its superiority over other thiazide diuretic agents ሌሎች thiazide diuretic agentዎች አሉ ነገር ግን ላይክ ሃይድሮክሎሮቲያዛይድ የምንላቸው ሌሎች አሉ ከሌሎቹ ይበልጣል የሚል አይነት ጥናት የለም። ነገር ግን ኮመንሊ እንዱ በተለምዶ እነዚህ ሜታሎዞን ከሉፕ ዳይዩሬቲክስ ጋር ኮምባይን አድርገን እንጠቀማለን ማለት ነው። this all about diuretics so the other agent is neurohormonal blocking agent የምንላቸው ማለት ነው። so እነዚህ neurohormonal blocking agent የምንላቸው they are agent with proven benefits in one improving symptom slowing disease progression and improving survival in chronic heart failure so survivalን
ይጨምራል ወይም ሰርቫይቫል ቤኔፊት አላቸው እነዚህ መድኃኒቶች ማለት ነው። ምንድናቸው እነዚህ ኒውሮ ሆርሞናል ብሎኪንግ ኤጀንቶች? which decreases the disease progression and which increases the survival of the patient ምንላቸው ሜንሊ አራት ናቸው። ኤስ ኢንሂቢተሮች፣ ኤአርቢ፣ ቤታ ብሎከሮች እና አልዶስትሮን ሪሴፕተር አንታጎኒስቶች ማለት ነው። እነዚህ አራቱ ሰርቫይቫል ቤኔፊት አላቸው ማለት ነው ፎር ሃርት ፌለር። ሶ ኤስ ኢንሂቢተር፣ ኤአርቢ፣ ቤታ ብሎከሮች እና አልዶስትሮን ሪሴፕተር አንታጎኒስቶች ማለት ነው። ሶ በተለይ አሁን ከሃይፐርቴንሽን ጋር ተያይዞ ሬዚስታንስ የሚኖር ከሆነ ለተለያዩ እንትኖች ሬዚስታንስ የሚገናኘው ከአልዶስትሮን ጋር ነው እና ሶ የዚህን የአልዶስትሮን ዴሪቲዌስ ኢፌክት ብሎክ በማድረግ ሬዚስት ያደረገ የደም ግፊት ካለ ከሃይፐርቴንሽን ጋር ተያይዞ ያለ ሃርት ፌለር ምናምን ከሆነም ጭምር በጣም የአልዶስትሮንን ዴሪቲዌስ የሆነ ኢፌክት ሶዲየም ዋተር ሪቴንሽንን ኢንሂቢት በማድረግ ሰርቫይቫል ቤኔፊት ወርክ ሎድን ሃርታችን ጋር የሚደርሰው አማውንት ኦፍ ብለድ ጨምሮ ወርክ ሎድም በዛው ልክ እንዳይጨምር አልዶስትሮን ሪሴፕተር አንታጎኒስቶችን እንጠቀማለን ማለት ነው። ምክንያቱም አልዶስትሮን ኢንሂቢት ሆኗል ማለት ሶዲየም ዋተር ሪቴንሽን ኢንሂቢት ሆኗል። ሶዲየም ዋተር ሪቴንሽን ኢንሂቢት ሆኗል ማለት ወደ ሃርታችን የሚሄደው ብለድ ቮሊዩም ይቀንሳል። ወደ ሃርታችን የሚሄደው ብለድ ቮሊዩም ይቀንሳል ማለት ሃርታችን ፓምፕ ለማድረግ የሚያስፈልገው ጉልበት አዝዌላስ ሃርታችን ወርክ ሎዷ ይቀንሳል ማለት ነው። this causes beneficial effect and survival benefits for the patient. so paradigm shift አለ። so ድሮ ላይ 1960ዎቹ አካባቢ ላይ ካርዲዮ ሬናል ሞዴል ነው የምንጠቀመው። በጣም ዳዩሬቲኮች እና ኢኖትሮፒኮች በጣም ይዘወተሩ ነበር። ዳዩሬቲክስ እና ኢኖትሮፕስ የምንላቸው በተለይ ፖዚቲቭ ኢኖትሮፒክ ኤጀንትስ ላይክ ዲጎክሲን እና ዳዩሬቲኮች በጣም ይዘወተሩ ነበር 1960ዎቹ እስከ 70ዎቹ አካባቢ። 1980ዎቹ አካባቢ ካርዲዮ ሰርኩላቶሪ ወይም ሄሞዳይናሚክ ሞዴል ነው የምንጠቀመው። ሶ ቤዞዳይሌቶች እና ዳይሌተርስ ዳዩሬቲክስ በጣም ኮመን ነበሩ 1980ዎቹ አካባቢ። የመጀመሪያ አካባቢ ዳዩሬቲክስ ኤንድ ኢኖትሮፒክ ነበሩ። ከዛ በኋላ ቤዞዳይሌተርስ ኤንድ ዳዩሬቲክስ ነበሩ። ሶ አሁን ላይ የምንጠቀማቸው ኒውሮሆርሞናል ሞዴል የምንለው ኤስ ኢንሂቢተሮች እና ቤታ ብሎከሮች ማለት ነው። ዲከረንት ፓራዳይም ሺፍት አለ ማለት ነው። ድሮ ጅማሬ ስንጀምር ዳዩሬቲኮች እና ኢኖትሮፒክስ ነበር የምንጠቀመው። መሀል ላይ ቤዞዳይሌተሮች እና ዳዩሬቲክስ ነበሩ አዘ ባክቦን። አሁን ላይ ግን ከረንትሊ ኒውሮሆርሞናል ሞዴል የምንለው ማለት ነው። ሶ ኤስ ኢንሂቢተርስ አስ ዌል አስ ቤታ ብሎከሮች ነው የምንጠቀመው። ኤስ ኢንሂቢተሮች ካልሰሩ ወይም ኢንቶለራንስ ካለ ኤአርቢ እንጠቀማለን ማለት ነው። so what are those ACE inhibitor and how do they work ስንል ACE inhibitor they are the cornerstone of treatment of heart failure cornerstone ናቸው፣ በጣም ወሳኝ ናቸው። ACE inhibitors they decrease neurohormonal activation by blocking the conversion of angiotensin 1 to angiotensin 2. so angiotensin 2 which is potent የሆነ vasoconstrictor ነው። so እሱን ብሎክ በማድረግ ዳይሌሽን እንዲኖር ያደርጋሉ ማለት ነው። reduce many of the deleterious effect including vasoconstriction and sodium and water retention ጨምሮ ማለት ነው። ventricular remodeling, myocardial fibrosis, myocyte apoptosis and cardiac hypertrophy እነዚህን ሁሉ ማለት ነው ይቀንሳል ACE inhibitor. clinical benefits of ACE inhibitor in heart failure includes symptom improvement, improved exercise tolerance, reduced frequency of acute CHF exacerbation, improvement of ejection fraction with long term use. ኢንጀክሽን ፍራክሽን የመጨመር አቅምም ጭምር አላቸው ኤስ ኢንሂቢተሮች። ሞርታሊቲ ይቀንሳሉ ኤንድ ኮምባይን ሪስክ ኦፍ ዴዝ ኤንድ ሆስፒታላይዜሽን ሶ የሆስፒታላይዜሽን ሪስክ ሞርቢዲቲ ያን ሁሉ ይቀንሳሉ ኤስ ኢንሂቢተሮች ማለት ነው። ኦል ፔሸንት ዊዝ ሌፍት ቬንትሪክል ዲስፈንክሽን should receive an ACE inhibitor unless intolerant. ሶ ሁሉም ሃርት ፌለር ያለባቸው ሰዎች በተለይ ሌፍት ቬንትሪክል ዲስፈንክሽን ካለባቸው ሌፍት ቬንትሪክል ዲስፈንክሽን ያለባቸው ማንኛውም ሰዎች ኤስ ኢንሂቢተር መውሰድ አለባቸው። ለምን? ሌፍት ቬንትሪክል ዲስፈንክሽን ሪዳክሽን ካለ የሆነ አክል ስለሚጨምር ማለት ነው ኤስ ኢንሂቢተር። ሲምፕቶማቲክ ኢምፕሩቭመንት ሜይ ቴክ ሰቨራል ዊክስ። ሶ ኤስ ኢንሂቢተሮችን በምንጠቀምበት ጊዜ ሲምፕቶማቲክ ኢምፕሩቭመንት ለማየት የሆነ አክል ዊክስ ሊፈጅብን ይችላል። ኤስ ኢንሂቢተርስ አፕሩቭድ ፎር ዘ ትሪትመንት ኦፍ ሃርት ፌለር ሶ they are approved አሉ ለሃርት ፌለር የምንጠቀማቸው ኤስ ኢንሂቢተሮች አሉ አፕሩቭድ የተደረጉ በኤፍዲኤ those are captopril, inotropic, receptor እና ፎስኖፕሪል የምንላቸው ማለት ነው። እነዚህ በጣም አፕሩቭድ ናቸው ማለት ነው። ሶ inotropic, receptor, captopril በተለይ ማለት ነው። ኢኒሺዬሽን ኦፍ ኤሲ ቴራፒ
should be initiated using low doses and titrated up to target doses over several weeks depending on tolerability, adverse effects and blood pressure. So based on tolerance of the patient, below dose እንጀምርና titrate up ነው የምናደርጋቸው ኤሲ ኢንሂቢተሮችን። ሞኒተሪንግ ፓራሜተርስ ፖታሺየም፣ ሴረም ክሪያቲኒን፣ ብለድ ፕሬሸር እነዚህ ሞኒተር መደረግ መቻል አለባቸው when using AC inhibitors. So there is dose for each AC inhibitors. if AC inhibitor intolerant ከሆነ ወይም adverse effect ካስቸገረን angiotensin receptor blockers እንጠቀማለን። those blockers angiotensin 2 receptor subtype AT1 ምንለው subtype 1 እና 2 አለ angiotensin receive የሚያደርጉ ማለት ነው። angiotensin 2 ማለት ነው። so angiotensin 2 receive የሚያደርገውን subtype 1 receptorን ብሎክ በማድረግ ነው የሚሰሩት እነዚህ preventing the deleterious effect of angiotensin 2 regardless of its origin ማለት ነው። Although some data suggests that ARB produce equivalent mortality benefit when compared to AC inhibitors, SC guidelines recommend use of ARB only in patients with stage A, B, or CHF who are intolerant of AC inhibitors. So ABC AB ላይ እንጠቀማቸዋለን። ነገር ግን ኢንቶለራንስ ካለ ነው those studies suggest that mortality ቤኔፊታቸው ወይም ሰርቫይቫል ቤኔፊታቸው ከኤሲ ኢንሂቢተር ጋር ተመሳሳይ ነው። ነገር ግን ኤሲሲ ሪከመንድ የሚያደርገው ምንም አይነት ኤፊኬሳቸው ተመሳሳይ ወይም ሰርቫይቫል ቤኔፊታቸው ተመሳሳይ ቢሆንም ኤሲ ኢንሂቢተሮችን ነው መጀመሪያ የምንጠቀመው እነሱ ኢንቶለራንት ከሆኑ ነው ወደ ARB መሄድ ያለብን ብለው ነው ሰጀስት የሚያደርጉት ማለት ነው። only Candesartan and Valsartan are FDA approved for treatment of heart failure and they are preferred agents. so ከኤአርቢ ደግሞ ለሃርት ፌለር ለማከም አፕሩቭ የተደረጉት በኤፍዲኤ ሁለት መድኃኒቶች ናቸው which are ካንዲሰርታን እና ቫልሳርታን የምንላቸው ማለት ነው። ሲቪ የምንለው ወይም ካንዲሰርታን እና ቫልሳርታን የምንላቸው ሁለቱ መድኃኒቶች አፕሩቭ ተደርገዋል ማለት ነው for treatment of heart failure. Therapy should be initiated at low dose and then titrated to the targeted dose ማለት ነው። በሎ ዶዝ እንጀምራለን then to target dose ከፍ እያደረግን እንሄዳለን ማለት ነው። so the third survival benefit ያላቸው መድኃኒቶች ቤታ ብሎከሮች ናቸው። competitively they block the influence of the CNS at adrenergic receptor ቀደም እንዳልነው መጀመሪያ ላይ as a compensatory mechanism cardiac output በሚቀንስበት ጊዜ CNS will be activated to increase the heart rate as well as contractility of the heart. ለጊዜው beneficial effect ቢኖረውም in a long run deleterious effect ስላለው ቤታ ብሎከሮች ይህን deleterious effect በመቀነስ heart fail progressionን inhibit ያደርጋሉ ይቀንሳሉ ማለት ነው heart failure progressionን ማለት ነው። so survival benefit አላቸው። potential mechanism to explain favorable effect of beta blocker in heart failure includes so what are the potential mechanisms ስንል by improving left ventricular systolic function decreasing heart HRን ይቀንሳሉ ventricular wall stress therapy reducing myocardial oxygen demand and inhibiting plasma renin release again renin እንዳይለቀቅ renin releaseን inhibit ያደርጋሉ ምን ማለት ነው renin angiotensin ወደ angiotensinoች እንዲቀየር የሚያደርገው angiotensin 2 እንዲሰራ የሚያደርገው which is potent vasoconstrictor which have deleterious effect on HF ብለናል so ያ renin እንዳይለቀቅ ያደርጋሉ ቤታ ብሎከሮች አንድ ሁለት ኤችአርን ይቀንሳሉ ሃርት ሬትን ይቀንሳሉ ሃርት ሬትን በመቀነሳቸው ካርዲያክ አውትፑትን እንዲቀንስ ያደርጋሉ again they improve left ventricular systolic function improve ያደርጋሉ exhibit antiarrhythmic effect decreasing myocyte death from catecholamine induced necrosis or apoptosis again they slow or reverse catecholamine induced ventricular remodeling so CNS activate ሲደረግ እነዚህ ካቴኮላማይኖች በጣም ይመነጫሉ እነዚህ ካቴኮላማይኖች ደግሞ ventricular remodeling enhance ያደርጋሉ ከላይ ባልነው ፓቶፊዚዮሎጂ ቅድም ባየነው pathophysiologic part of remodeling ላይ ማለት ነው so ያንን cardiac remodeling inhibit ማድረግ ይሰራሉ ማለት ነው consequently beta blockers they improve ejection fraction ይጨምራሉ ከእንደ AC inhibitors ejection fraction ይጨምራሉ reduce all cause and heart failure related hospitalization and decrease all cause mortality in patients with systolic dysfunction so systolic dysfunction ያለባቸው ሰዎች ቤታ ብሎከሮች ቢወስዱ ይመከራል 3 ቤታ ብሎከሮች አሉ that have been shown to significantly reduce mortality when compared with placebo so እነዚህ ምንድናቸው ሶስት መድኃኒቶች አፕሩቭ የተደረጉ ስንል ካርቢዲኖል ሜቶፕሮሎል
እና ቢሶፕሮሎል ናቸው። በተለይ ሜቶፕሮሎል ሁለት ኤክስቴንድ ሪሊስ እና ኮንትሮል ሪሊስ የምንለው አለ ማለት ነው። ሶ ሜቶፕሮሎል፣ ቢሶፕሮሎል እና ካርቢዲሮል ቤታ ብሎከሮች ናቸው ለሀርት ፌለር አፕሩቭ የተደረጉት። ኢች was studied in a large population with the primary endpoint of mortality. Metoprolol, the extended release randomized intervention trial in congestive heart failure. So ስተዲ 4000 ፔሸንቶች ላይ ተደርጓል። ያው አውትካሙ ሜቶፕሮሎል was associated with 34%. ሶ ወደ 4000 ሰዎች ላይ ጥናት ተደርጎ 34% ሜቶፕሮሎል የወሰዱ ሰዎች ቶታል ሞርቲሊቲያቸው ቀንሷል። 41% ሪዳክሽን ኢን ሰደን ዴዝ ሰደንሊ የሚሞቱት በ41% ቀንሷል። and 49% reduction in days from worsening HF ማለት ነው። so this is a huge number ማለት ነው። initiation of beta blocker therapy when a patient is clinically stable and evolemic. so evolemic ቤታ ብሎከሮች ኢኒሺየት የሚደረጉት አንደኛ ኢቮሎሚክ መሆን አለበት ፔሸንቱ፣ ሁለተኛ ደግሞ ክሊኒካሊ ስታብል መሆን መቻል አለበት ቤታ ብሎከር ኢኒሺየት ለማድረግ። አንለስ አዘርዋይስ ቤታ ብሎከር ክሊኒካሊ አንስታብል የሆነ ፔሸንት ወይ ኢቮሎሚክ ባልሆነ በዳይሬቲኮች ኢቮሎሚክ ባልሆነ ፔሸንት ላይ ዝም ብለን ብንጨምር ፕሪሲፒቴት ያደርገዋል፣ እንደውም ያባበሰዋል ማለት ነው ሃርት ፌለሩን። volume overloaded at the time of beta blocker initiation increases risk of worsening symptoms. Start low and go slow, double dose every 2 to 4 weeks. so with low dose ነው የምንጀምረው አንደኛ። so double dose የምናደርገው in every 2 to 4 weeks ነው። so ዶዙን ደብል ለማድረግ ከ2 እስከ 4 ዊክ መጠበቅ መቻል አለብን ማለት ነው ታይትሬት አፕ ስናደርገው። so we have the metoprolol succinate እና metoprolol tartarate የምንላቸው አሉ። bisoprolol carbidoprolol የምንላቸው እነዚህ ሶስቱ approved ሆነዋል በኤፍዲኤ for treatment of heart failure. so the last one aldosterone antagonist ናቸው for heart failure survival benefit ያላቸው those are spironolactone እና eplerenone የምንላቸው ማለት ነው። so aldosterone is neurohormone that plays a role in sodium and water retention and ventricular remodeling, collagen deposition and cardiac fibrosis. so aldosterone የምንለው ኒውሮሆርሞን ነው and it plays in sodium water retention. so aldosterone sodium water retain እንዲሆን ያደርጋል ማለት ነው። thus venous return በመጨመር ፔሪዮድ እንዲጨምር አድርጎ cardiac output ይጨምራል causing heart failure. so ይሄን መቀነስ ነው ማለት ነው የአልዶስተሮን አንታጎኒስት ስራ ማለት ነው የነ ስፓይኖላክቶን ስራ። so ስፓይኖላክቶን አዲሱ ነው። ኤፕሪሊኖን ኒውሮድረግ የሚባለው አይ ቲንክ ስፓይኖላክቶን ነው። so ስፓይኖላክቶን ከጋይኒኮማስቲያ ጋር ይያያዛል whereas ኤፕሪሊኖን ደግሞ ከፖታሺየም ጋር ማለት ነው። so ከፖታሺየም ጋር ይገናኛል ማለት ነው። so በጣም ፖታሺየም እንዲበዛ ያደርጋል ኤፕሪሊኖን። so in the heart aldosterone antagonists inhibit cardiac extracellular matrix and collagen deposition, thereby reduce cardiac fibrosis and ventricular remodeling. so cardiac fibrosis እና ventricular remodeling ይቀንሳል aldosterone antagonist. reduce the systemic pro-inflammatory state and oxidative stress caused by aldosterone. aldosterone ምን ያመጣል? oxidative stress ያመጣል and ሲስተሚክ ፕሮኢንፍላማቶሪ ስቴት ውስጥ ይከተናል እና ይሄንን በአልዶስተሮን ምክንያት የሚመጣ ሲስተሚክ ፕሮኢንፍላማቶሪ ስቴት as well as oxidative stress እንዲቀንስ ያደርጋል ማለት ነው። so ACE inhibitor or ARB may not totally suppress aldosterone. so ለምንድን ነው ACE inhibitors እያሉ አልዶስተሮን አንታጎኒስት የምንጠቀመው ሲባል ACE inhibitors ወይም ARBዎች ቶታሊ አልዶስተሮንን ሰፕረስ ማድረግ ስለማይችሉ አዲሽናሊ አልዶስተሮንን ኢን ኢፊሽንት ወይ ወይም ኢን አዲኩዌት ወይ ሰፕረስ ለማድረግ የምንጠቀመው aldosterone antagonist ነው ማለት ነው። so the morbidity and mortality reduction with aldosterone antagonist in clinical trial occurred at low doses. so ይሄ at low dose ነው የሚገኘው የአልዶስተሮን አንታጎኒስት ክሊኒካል ትራያል ላይ በተሰሩ ጥናቶች ጥቅሙን ለማግኘት ወይም ሞርታሊቲ ሞርቢዲቲ ሪዳክሽን ኢፌክቱን ለማግኘት ትንሽ ዶዝ ይበቃል ማለት ነው። ለምሳሌ ስፓይኖላክቶን ሲጀምር በ12 እስከ 25 ሚሊግራም ዳይሊ መጀመር እንችላለን ስፓይኖላክቶን። ኤፕሊሪኖል ደግሞ ኤፕሊሪኖል ከ25 ሚሊግራም ዳይሊ እስከዛ መጠቀም እንችላለን ማለት ነው with the option to titrate እስከ 50 ሚሊግራም per day ግን titrate የማድረግ ኦፕሽን አለን። the major risk related to aldosterone antagonist is hyperkalemia. በተለይ
ዶዝ ዲፔንደንት ነው ይሄ ሃይፐርካሊሚያ የምንለው ማለት ነው። ሶ ኤንድ ጋይኒኮማሲያ ሃይፐርካሊሚያ የምንለው ሜንሊ ከፒሊኖል ጋር ነው የሚገናኘው። ጋይኒኮማሲያ ከስፓይሮላክቶን ጋር ስፓይሮላክቶን ጋር ለምሮ የሚገናኘው ምክንያቱም ስፓይሮላክቶን interacts with androgen and progesterone receptors. Thus, this interaction causes gynecomastia. Eplerenone is selective for mineralocorticoid receptor and hence does not exhibit endocrine adverse effect profile commonly seen with spironolactone. So, spironolactone again selectively ለሚነራሎኮርቲኮይድ ሪሴፕተር ብቻ ስለሆነ አንታጎናይዝ የሚያደርገው ሚነራሎኮርቲኮይድ ሪሴፕተሮችን ብቻ ስለሆነ ምንም አይነት ኢንዶክራይን አድቨርስ ኢፌክት የለውም unlike that of spironolactone. Before and within 1 week of initiation therapy, 2 parameters must be assessed. Serum potassium and creatinine clearance, but assessment መደረግ መቻል አለበት. Recommended strategies for reducing the risk for hyperkalemia with aldosterone antagonist. So ሪስኩን ለመቀነስ ሪከመንድ የሚደረጉ ስትራቴጂዎች አሉ። የመጀመሪያው ሃይፐርካሌሚያ ሪዲዩስ ለማድረግ ከምንጠቀምባቸው ሪከመንዴሽኖች ውስጥ የመጀመሪያው avoid starting aldosterone antagonist in patient with any of the following. ለምሳሌ serum creatinine concentration ከ2 ሚሊግራም per day በላይ ከሆነ recent worsening of renal function የሚኖር ከሆነ serum potassium concentration ከ5 ሚሊ ኢኩቪቫለንት per liter በላይ ከሆነ history of severe hyperkalemia የሚኖር ከሆነ እነዚህ ሰዎች ላይ avoid ማድረግ aldosterone antagonisትን avoid ማድረግ low dose በትንሽ ዶዝ መጀመር decrease ወይ discontinue potassium supplements when starting an aldosterone antagonist. So potassium supplement ከዚህ በፊት የምንጠቀም ከሆነ መቀነስ ወይም ማቆም እነዚህና መሰል ነገሮችን በማድረግ የሃይፐርካሌሚያ ሪስክን መቀነስ ይቻላል when using aldosterone antagonist. The other drug which gives positive inotropic effect አለ Digoxin ነው። Digoxin exerts a positive inotropic effect through binding to sodium and potassium activated adenosine triphosphate, so ATP charge. So ATP pump ዲጎክሲን ማንን ነው አክቲቬት የሚያደርገው? ሜንሊ ሶዲየም ፖታሺየም ፓምፕን አክቲቬት በማድረግ ነው የሚሰራው። this activation leads to increased intracellular sodium. so ሶዲየም ፖታሺየም ቻናል አክቲቭ በሚደረግበት ጊዜ intracellular sodium concentration ይጨምራል። subsequently ይሄ ደግሞ የኢንትራሴሉላር ሶዲየም ኮንሰንትሬሽን መጨመር more available intracellular calcium during systole እንዲሆን ያደርጋል። so more calcium within the cell ደግሞ contractility enhance ያደርጋል። ምክንያቱም as we know calcium contractility ጋር ስለሚያያዝ ማለት ነው። so for the muscles to contract calcium influx መኖር መቻል ስላለበት this increases myocardial contractility. so digoxin እንደሆነ የሚሰራው ሶዲየም ፖታሺየም ፓምፕን አክቲቬት ያደርጋል። this sodium potassium pump አክቲቬት ሲደረግ intracellular sodium ይጨምራል። intracellular sodium በሚጨምርበት ጊዜ this leads to increased intracellular calcium during systole. so this during systole calcium መጨመሩ ደግሞ contractility እንዲጨምር ያደርጋል። traditionally useful for its positive inotropic effect, but more recently its benefit is related to neurohormonal modulation. so traditionally positive inotropic effect ስላለው ነው የምንጠቀመው። አሁን ግን positive inotropic effect ስላለው አይደለም ሞር የምንጠቀመው due to its neurohormonal effect ነው። ሌላው ዲጎክሲን ቤሮሪሴፕተር ሴንሲቲቪቲንም የመመለስ አቅም አለው። increases parasympathetic activity in heart failure patients and decreases heart rate, thus enhancing diastolic feeling. so ምንድነው የሚያደርገው ዲጎክሲን? parasympathetic activity ይጨምራል። again heart rateንም ይቀንሳል። heart rateን በሚቀንሱበት ጊዜ again and parasympathetic activation በሚጨምርበት ጊዜ ምንድነው እሱ የሚፈጠረው? አንደኛ heart rateን ሲቀንስ feeling time እንዲኖር ስለሚያደርግ feeling ability ይጨምራል። diastolic improvement አለው። diastolic feeling ስለሚጨምር diastolic dysfunction ያስተካክላል። ሁለተኛው sympathetic nervous system active በመደረጉ ምክንያት የሚመጡ የተለያዩ deleterious effects related to sympathetic nervous system activation እንዲቀንስ ያደርጋል by activating parasympathetic activity ማለት ነው። so this is the neurohormonal modulation of digoxin. so initiate ሲደረግ በጣም ናሮ የሆነ therapeutic index ነው ያለው። so በ0.125 up to 0.25 ሚሊግራም a day. so 0.125 up to 0.25 a day ነው የሚጀመረው። patient with decreased renal function, elderly or those receiving
ኢንተራክቲንግ ድረግስ ላይክ አሚዮዳሪን ከአሚዮዳሪን ጋር በጣም ኢንተራክት ያደርጋል። ሶ እነዚህ ደግሞ ፐር ዴይ መጀመሪያ ያለባቸው በ0.125 ነው ማለት ነው። ሶ ከዲጎክሲን ጋር ኢንተራክት ሊያደርግ የሚችል ላይክ እንደ አሚዮዳሮን አይነት መድኃኒት እየተጠቀሙ ከሆነ እድሜያቸው በጣም ኤልደርሊ ከሆነ እና ሪናል ፈንክሽን ፕሮብሌም ካለባቸው ዲጎክሲን ዶዝ ኢኒሺዬሽን በጣም ማነስ አለበት። 0.125 ነው መጠቀም ያለባቸው ማለት ነው ኤ ታርጌት ሴረም ኮንሰንትሬሽን 0.5 ሶ ታርጌታችን ታይትሬት አፕ እያደረግን 0.5 እስኪደርስ ነው። ዲዛይር ኮንሰንትሬሽን ሬንጅ ፎር ዲጎክሲን እስከ 0.5 አፕ ቱ 0.9 ናኖግራም ፐር ኤምኤል ነው። ሶ እዚህ እንዲደርስ ነው የምንፈልገው። ዲዛይርድ ኮንሰንትሬሽን ሬንጁ የዲጎክሲን ዲዛይርድ ኮንሰንትሬሽን ሬንጅ 0.5 አፕ ቱ 0.9 ናኖግራም ነው። ሶ ዊ ሃቭ ክሊኒካል ፋርማኮካይኔቲክስ ኦፍ ዲጎክሲን። ክሊኒካል ፋርማኮካይኔቲክሱን በምናይበት ጊዜ ኦራል ባዮአቬይላቢሊቲ ኦፍ ዲጎክሲን በታብሌት መልክ አለ፣ በኤሊክስር በካፕሲዩል መልክ አለ። ባዮአቬይላቢሊቲው ባሪ ያደርጋል። ኦንሴት ኦፍ አክሽን ኦራሊ ፒኦ ሲሰጥ እስከ 6 ሰዓት ድረስ ከ1 ሰዓት እስከ 6 ሰዓት አካባቢ ሊሆን ይችላል አክሽን የሚጀምርበት ሰዓት። በአይቪ ሲሆን በ15 እስከ 30 ደቂቃ ውስጥ ስራውን መጀመር ይችላል። በአይቪ ሲሰጥ ዲጎክሲን ፒክ ኢፌክቱ በኦራል ከ4 እስከ 6 ሰዓት ሲሆን አይቪ እስከ 4 ሰዓት። ተርሚናል ሃፍ ላይፍ ቮሊዩም ዲስትሪቢዩሽን ስቴዲ ዲስ ኢዝ ክሊኒካል ፋርማኮካይኔቲክስ ኦፍ ዲጎክሲን የምንለው ማለት ነው። ሶ ሰሌክትድ ዲጎክሲን ድራግ ኢንተራክሽን አለ። ለምንድን ነው እሱ እንደዚህ ዲቴል ስለ ዲጎክሲን የሚወራው? ናሮ የሆነ ቴራፒቲክ ኢንዴክስ ስላለው ዲጎክሲን በተለይ ከአሚዮዳሮን ጋር በሚወሰድበት ጊዜ፣ ከተለያዩ ከአንታሲዶች ጋር በሚወሰድበት ጊዜ፣ ከዳይሬቲኮች ጋር በሚወሰድበት ጊዜ የተለያዩ ሰጀስትድ ክሊኒካል ማኔጅመንቶች አሉ ዲዩ ቱ ኢትስ ድራግ ኢንተራክሽን ማለት ነው። ሶ ዶስ አር ዘ ሰጀስትድ ክሊኒካል ማኔጅመንት። ለምሳሌ ከአሚዮዳሪን ጋር ሲወሰድ we should monitor CDC and adverse effects ምክንያቱም anticipate the need to reduce the dose by 50%. so አሚዮዳሮን እና ዲጎክሲን አንድ ላይ በሚወሰዱበት ጊዜ ዲጎክሲንን በ50% ዶዙን ብንቀንሰው ሞር አሪፍ ነው ማለት ነው። ከአንታሲድ ጋር በሚወሰድበት ጊዜ ኮንኮረንት አድሚኒስትሬሽን ሜዲኮዝ ዲጎክሲን ባዮአቬይላቢሊቲ። ሶ ዲጎክሲን ከአንታሲዶች ጋር በምንወስድበት ጊዜ ባዮአቬይላቢሊቲ ኦፍ ዲጎክሲን ከ20 እስከ 30% ሊቀንስ ይችላል። ስለዚህ ምንድነው እሱ የሚደረገው? ስፔስ ነው የምንጠቀመው። አትሊስት በአንታሲዱ እና በዲጎክሲን መካከል የ2 ሰዓት ልዩነት እንዲኖር ማድረግ መቻል አለብን ማለት ነው። ከዳይሬቲኮች ጋር በሚወሰድበት ጊዜ ታያዛይድስ ኦር ሉፕ ዳይሬቲክስ they may cause hypokalemia and hypomagnesemia thereby increasing risk of digitalis toxicity. so ዳይሬቲኮች ከታያዛይድ ሊሆን ይችላል ሉፕ ዳይሬቲኮች ከዲጎክሲን ጋር በሚወሰዱበት ጊዜ የዲጎክሲን ቶክሲሲቲ ሊጨምሩት ይችላሉ። ለምን? እነዚህ ዳይሬቲኮች የፖታሺየም አዝዌላዝ የማግኒዥየም ሌቭልን ኢን ብለድ ስለሚጨምሩ ማለት ነው። ሶ ምንድነው እሱ ማድረግ ያለብን? አጌን ሞኒተር ኤንድ ሪፕሌስ ኤሌክትሮላይት ኢፍ ኔሴሰሪ። ሶ እንዲቀንስ በማድረግ ነው የሚሰሩት። ሶ ሃይፖካሊሚያ እና የማግኒዥየም እና የፖታሺየም ሌቭል እንዲቀንስ ስለሚያደርጉ ዳይሬቲኮች፣ ፖታሺየም እና ማግኒዥየም መጨመሩ ደግሞ የዲጎክሲን ቶክሲሲቲ ከፍ ስለሚያደርገው ሰፕሊመንት ማድረግ፣ ፖታሺየም ሰፕሊመንት ማድረግ ወይም ማግኒዥየም ሰፕሊመንት በማድረግ ዲጎክሲን ቶክሲሲቲውን ማስተካከል ይቻላል ማለት ነው። ጀስት ላይክ ከታች ያሉትንም እንደዛው ሁሉንም እንደዚህ ከታች ያሉት እያንዳንዱ ሜቶክሎፕራማይድ፣ ኒዮማይሲን፣ ፕሮፓፌኖን፣ ኪዩኒዲን ከስፓይኖላክቶን ከቬራፓሚን ጋር ሲወሰድ ያለውን ኢንተራክሽን በማየት ሰጀስትድ የሆኑትን ነገሮች ክሊኒካሊ ሰጀስት የሚደረጉት ነገሮች ማድረግ ተገቢ ነው ማለት ነው። ምክንያቱም ናሮ የሆነ ሴፍቲ ማርጂን ስላላቸው። ለምሳሌ ጂአይቲ ላይ አኖሬክሲያ፣ ኖዣ፣ ቮሚቲንግ፣ አብዶሚናል ዲስኮምፎርት፣ ፔን፣ ዲያሪያ ላይ ያመጡ ስለሚችሉ ኒውሮሎጂካል ኢፌክት ኦፍ ዲጎክሲን ሄዴክ፣ ማሌዥያ፣ ፋቲግ፣ ዶሮዚነስ፣ ኮንፊውዥን፣ ዴልዌም፣ ሃሉሲኔሽን or rarely convulsion on vision, visual disturbance may occur such as blurred vision, chromatopsia mostly for yellow and green vision። እነዚህ ሁሉ ዲጎክሲን ኢፌክት
ኢፌክቶች ናቸው ማለት ነው። ስለዛ ነው ዲጂታሊስ ላይ ትንሽ ጠንቀቅ ማለት ያለብን። ካርዲያክ ኢፌክትስ ኢንክሉድ numerous types of arrhythmias related to enhanced automaticity, slowed conduction or delayed after depolarizations. Those includes AV nodal block ሊያመጣ ይችላል፣ ventricular tachycardia as well as sinus bradycardia. So sinus bradycardia and AV nodal block እና ventricular tachycardia ሊያመጣ ይችላል ዲጎክሲን ማለት ነው። So those are the cardiac effects of digoxin. So the risk of cardiac digoxin toxicity are increased with electrolyte disturbance such as hypokalemia and hypomagnesemia ቅድም እንዳልነው this hypokalemia and hypomagnesemia ደግሞ ከዳይሬቲኮች ጋር ሊመጣ የሚችል ነው። diuretics ተዛይ diuretics. So when we concomitantly give diuretics with digoxin we have to ensure this ማለት ነው። So ማድረግ የምንችለው ሰፕሊመንት ነው ማድረግ የምንችለው to reduce the pro-arrhythmic risk of digoxin. serum potassium and magnesium should be monitored closely. ሞኒተር መደረግ መቻል አለባቸው ማለት ነው። again ሰፕሊመንት የሚያስፈልግ ከሆነ ሰፕሊመንት ማድረግ ነው። ሰፕሊመንቴሽን መስጠት ነው። ፖታሺየም ማግኔሲየም ሰፕሊመንቴሽን መስጠት ነው። ትሪትመንት ኦፍ ዲጎክሲን ቶክሲሲቲ ካለ እንዴት ነው እሱ ትሪት የሚደረገው ስንል in patients with life-threatening toxicity due to cardiac or other findings, administration of digoxin specific antibody fragment usually reverses adverse effect within an hour in most cases. So በሰዓታት ውስጥ የዲጎክሲን adverse effect reverse ማድረግ የሚችል አንቲቦዲ አለ። so እሱን መጠቀም እንችላለን ማለት ነው። FAB የምንለው ማለት ነው። so if plasma potassium is low or normal ከሆነ plasma potassium chloride syrup መጠቀም ይቻላል። IV with ECG በECG ሞኒተር እየተደረገ ፖታሺየም ሌቭል በጣም አንሶ ከሆነ ፖታሺየም ክሎራይድ ሲረፕ መጠቀም ይችላል። ትሪትመንት ኦፍ አሶሺየትድ አርዊትሚያ ሚኖር ከሆነ ፓርሻል ሃርት ብሎክ is treated by atropine. ፓርሻል የሆነ ሃርት ብሎክ ካለ with atropine ትሪት ይደረጋል። ventricular arrhythmia without AV block ካለ it should be treated by lidocaine IV or beta blocker, either lidocaine ወይ በቤታ ብሎከሮች ventricular arrhythmia ካለ ሪቨርስ ይደረጋል ማለት ነው። lidocaine ወይ ቤታ ብሎከሮች መጠቀም። ventricular arrhythmia with AV block ካለ ግን and atrial arrhythmia የሚኖር ከሆነ በፌኒቶይን ነው የሚሰጠው ማለት ነው። so again ventricular arrhythmia with AV block የሚኖር ከሆነ ፌኒቶይን ነው። ventricular arrhythmia without AV block ሚኖር ከሆነ lidocaine ወይም ቤታ ብሎከሮች ናቸው የሚሰጡ። so without AV block ከሌለ lidocaine or ቤታ ብሎከር በቂ ነው። AV block ካለ ግን ፌኒቶይን እና atrial arrhythmia ከሆነ ፌኒቶይን ነው የሚሰጠው ማለት ነው። the other is Hydralazine and isosorbide nitrates ምንላቸው ናቸው። so the combination is appropriate as first line therapy in patients unable to tolerate ACE inhibitors or ARB because of renal insufficiency, hyperkalemia or possibly hypotension. so በተለያዩ ምክንያቶች ACE ኢንሂቢተርን ወይም ARBን ፔሸንቶች ቶለሬት ማድረግ ካቃታቸው ለምሳሌ renal insufficiency ካለ ወይም hyperkalemia ካስቸገራቸው ወይም hypotension የሚያስቸግር ከሆነ ACE ኢንሂቢተር ወይም ARB መስጠት ትንሽ አስቸጋሪ ነው የሚሆነው። በእነሱ ፋንታ renal problem ካለ hyperkalemia የሚያሰጋ ከሆነ hypotension ሚኖር ከሆነ እነዚህ ሃይድራላዚን እና isosorbide nitrate በኤሲ ወይም በኤአርቢ ምትክ መጠቀም ይችላል። ሃይድራላዚን የምንለው ዳይሬክት ቫሶዳይሌተር ነው that acts predominantly on arterial smooth muscle. so predominantly arterial smooth muscle ላይ ነው አክት የሚያደርገው። ዳይሬክትሊ አርተሪን ሄዶ ዳይሌት እንዲሆን ነው የሚያደርገው። አርተሪን ዳይሌት እንዲያደርግ ማድረጉ ለሃይድራላዚን ምንድነው እሱ የሚጠቅመው ለሃርት ፌለር ስንል ይሄ ሬዚስታንሱን ይሄ አፍተር ሎድ እንዲቀንስ ያደርጋል ማለት ነው። አፍተር ሎድ መቀነሱ ደግሞ ካርዲያክ አውትፑትም እንዲቀንስ ያደርጋል ማለት ነው። this reduces systemic vascular resistance እንዲቀንስ ያደርጋል and increase stroke volume and cardiac output እንዲጨምር ያደርጋል ሃይድራላዚን ማለት ነው። so systemic vascular resistance እንዲቀንስ ያደርጋል። systemic vascular resistance መቀነሱ ደግሞ
ስትሮክ ቮሊዩም እና ካርዲያክ አውትፑት እንዲጨምር ያደርጋል ማለት ነው። ናይትሬቶች በምንጠቀምበት ጊዜ they reduce preload by causing primarily venous vasodilation. so primarily venous dilate በማድረግ ፕሪሎድ እንዲጨምር የሚያደርጉት ናይትሬቶች። የሃይድሮላዚን እና የናይትሬት ልዩነት እዚህ ጋር ነው። ሃይድሮላዚኖች አርተሪያል ዳይሌት አርተሪን ዳይሌት እንዲያደርግ በማድረግ ሲስተሚክ ሬዚስታንስን ነው የሚቀንሱት። ሲስተሚክ ሬዚስታንስን ቀንሰው ካርዲያክ አውትፑት እንዲጨምር ነው የሚያደርጉት። ሃይድሮላዚን ፕሪዶሚናንትሊ አክት የሚያደርጉት አርተሪ ላይ ነው። ወይራዝ ናይትሬቶች ፕሪዶሚናንትሊ አክት የሚያደርጉት ቬን ላይ ነው። ሶ ቬንን ዳይሌት እንዲሆን በማድረግ ፕሪሎድን ነው የሚቀንሱት ማለት ነው። through activating guanylate cyclase and a subsequent increase in cyclic GMP in vascular smooth muscle ያን የሚያደርጉት ደግሞ guanylate cyclaseን አክቲቬት በማድረግ ነው ማለት ነው። nitrates associated by dinitrate ለምሳሌ and hydralazine they were combined originally in treatment of heart failure combine እናደርጋቸው ሁለቱን አንድ ላይ ለምን ነው ኮምባይን የምናደርጋቸው? ኮምፕሊመንተሪ የሆነ ሄሞዳይናሚክ አክሽን ስላላቸው። ሃይድሮላዚን አርተሪን ዳይሌት ሲያደርግ ያኛው ደግሞ ቬይንን ዳይሌት ስለሚያደርግ ኮምፕሊመንተሪ የሆነ ኢፌክት አላቸው። ኮምቢኔሽን may provide additional benefit by interfering with the biochemical process associated with heart failure progressions ማለት ነው። so ሁለቱን አድ ማድረግ it provides additional benefit by interfering with biochemical process associated with heart failure progression. In addition, hydralazine may reduce the development of nitrate tolerance when nitrates are given chronically. so nitrates chronically በሚሰጡበት ጊዜ nitrate tolerance እንዳይፈጠር ሃይድሮላዚንን አብሮ መስጠት ጥቅም አለው ማለት ነው። ሁለቱን አንድ ላይ መስጠታችን nitrate tolerance እንዳይፈጠር ያደርጋል። The combination of nitrate and hydralazine improves the composite endpoint of mortality, hospitalization for HF, and quality of life in African American who receive standard therapy. Fixed dose combination product is available that contains associated by dinitrate 20 mg and hydralazine 37.5 mg ማለት ነው ቢዲል። so ሁለቱ በፊክስድ ዶስ ኮምቢኔሽን አንድ ላይ ኮምባይን ተደርገው የተሰሩ ታብሌቶች አሉ። so እነሱ መጠቀም ይቻላል። The combination is appropriate as a first line therapy in patients unable to tolerate ACE inhibitor or ARB because of renal insufficiency, hyperkalemia, possibly hypotension. ቅድም እንዳልነው obstacle to successful therapy with this drug combination include so ምንድነው ግን ችግሩ? ሁለቱን ድረግ ኮምባይን ማድረግ ችግሩ ምንድነው? the need for frequent dosing ነው። so 3 times daily with fixed dose combination product daily 3 frequency high frequency ይጠይቃል። በቀን 3 መውሰድ አለበት ፔሸንቱ። high frequency of adverse effect so a high frequency of በዳይሊ 3 የሚወሰድ ከሆነ በዛው ልክ adverse effectum headache, dizziness, GI distressum በዛው ልክ ከፍ ይላል ማለት ነው። increased cost for fixed dose combination ሁለቱን ኮምባይን ማድረጉ ኮስቱም ይጨምራል፣ የመድኃኒቱ ኮስት ይጨምራል። so this is all about chronic heart failure treatments. so acute decompensated heart failure ADH ሚኖር ከሆነ እንዴት ነው እሱ ትሪት የምናደርገው? so ምን ማለት ነው እሱ ስንል refers to those patients with new or worsening sign or symptoms of another result of volume overload ሊሆን ይችላል፣ በሃይፖፐርቪዥን ሊሆን ይችላል፣ አዲስ ወይም ደግሞ ከዚህ በፊት heart failure ኖሮ ወርስ እንደሆነ acutely ወርስ እንደሆነ ማለት ነው። ወይም አዲስ heart failure ከሆነ acute decompensated heart failure requiring additional medical care such as emergency department visit and hospitalization እና acute ሲሆን አዲስ የሆነ ኢንተርቬንሽን ወይም ደግሞ ሆስፒታላይዜሽን ያስፈልገዋል ማለት ነው። refractory heart failure patients with persistent symptoms or decreasing exercise tolerance or and fatigue ሲኖር typically worsening of symptoms presented in the CHF SHD based on ACC classification near class 3 or 4 heart failure ማለት ነው። clinical syndrome within decompensated heart failure include pulmonary or systemic volume overload, low cardiac output, and acute pulmonary edema. so clinical syndrome with decompensated heart failure ያለባቸው ወይም acute heart failure ወይም decompensated heart failure ያለባቸው ሰዎች ክሊኒካሊ ማኒፌስት የሚያደርጉት ምንድነው? እሱ የመጀመሪያው ቮሊዩም ኦቨርሎድ ነው፣ ኢዴማ ማለት ነው። ሁለተኛው ካርዲያክ አውትፑታቸው ያንሳል። so
ሁለት ነገሮች ናቸው። ካርዲያክ አውትፑት ማነስ አንደኛ፣ ካርዲያክ አውትፑት እና ቮሊዩም ኦቨርሎድድ ወይም ኢዴማ መኖር ማለት ነው። እነዚህ ሁለቱ ናቸው ሜይን ክሊኒካል ማኒፌስቴሽን ኦፍ አኪዩት ዲኮምፐንሴትድ ሃርት ፌል። ስለዚህ አይዘር ካርዲያክ አውትፑት ዊዝ ኢኖትሮፒክ ኢፌክት ነው የምናስተካክለው ወይም ዊዝ ዳይሬቲክ ኤጀንቶች ኢዴማውን እናስተካክላለን። ሰብሴቶች አሉ። ቤዝድ ኦን ዞስ ሰብሴት ነው ማኔጅ የምናደርገው፣ በኋላ እናየዋለን። ዋት አር ዘ ኮዝ ኦፍ ዲኮምፐንሴሽን ስንል ማይልድ የሆነ ኢንሰልት የሚኖር ላይክ ዳያተሪ ኢንዲስኩዌሽን፣ ነን ስቴሮይዳል አንቲ ኢንፍላማቶሪ ድራግ ዩዝ። ኤንኤስኤድስ የምንጠቀም ከሆነ አኪዩት ዲኮምፐንሴትድ ሃርት ፌለር ኮዝ ነው። ለምሳሌ ኤንኤስኤድ በምንጠቀምበት ጊዜ ሶዲየም ዋተር ሪቴንሽንን ባይ ኮክስቱን ኢንሂቢት በማድረግ ሶዲየም ዋተር ሪቴንሽን ኢንሄንስ ይደረጋል። ይሄ ኮዝስ ዲኮምፐንሴሽን ያመጣል። ሶዲየም ዋተር ሪቴንሽን ከፍ አለ ማለት ሪቴንድ ሆነ ማለት ኢንሄንስ ሆነ ማለት ሶዲየም ዋተር ሪቴንሽን ኮንጀስሽን እንዲኖር ያደርጋል፣ ፍሉድ ኦቨርሎድ እንዲኖር ያደርጋል። which is one clinical manifestation of ADA ማለት ነው። ሜዲካል ነን ኮምፕላያንስ ካለ መድኃኒት የማይጠቀሙ ከሆነ ፔሸንቶቹ ኮዝ ኦፍ ዲኮምፐንሴሽን ነው። ኮንከረንት ነን ካርዲያክ ኢልነስ ኢንፌክሽን ካለ፣ ኒው ኦር ወርሰኒንግ ካርዲያክ ፕሮሰስ ካለ such as ኤምአይ ሊሆን ይችላል፣ አትሪያል ፊብሪሌሽን፣ ማዮካርዳይተስ፣ አኪዩት ቫልቩላር ኢንሰፊሽንሲ የሚኖር ከሆነ ኮዝ ኦፍ ዲኮምፐንሴሽን። ሶ ክሊኒካል ፕሬዘንቴሽን ማኒፌስቴሽኖቹ ምንድን ናቸው? ፔሸንት ካን ቢ ካቴጎራይዝድ ኢንቱ ሄሞዳይናሚክ ሰብሴት አለው ቤዝድ ኦን አሰስመንት ኦፍ ፊዚካል ሳይን ኤንድ ሲምፕተም ኦፍ ኮንጀስሽን ኦር ሃይፖፐርቪዥን እንትን ይከፋፈላል። እና ይሄንን እስቲ ምናልባት ኦኬ ይኸው እዚህ ጋር ማለት ነው። what are the principles of ራሱ ነው የሚናገረው። እሺ ቤዝድ ኦን ዞስ አራት ሰብሴቶች አሉት። ስለ አኪዩት ዲኮምፐንሴትድ ሃርት ፌለር ስናወራ አራት ሰብሴቶች አሉት እና ቤዝድ ኦን ዲ ሰብሴት ነው ማኔጅ የሚደረገው። ሰብሴት ዋን የምንላቸው ዋርም ኤንድ ድራይ የምንለው ነው። ሶ ዋርም ኤንድ ድራይ ማለት ምንድን ነው? እሱ ፔሸንትስ they are considered well compensated ናቸው ኤንድ ፐርፊውዝድ ናቸው ዊዛውት ኤቪደንስ ኦፍ ኮንጀስሽን ማለት ነው። ድራይ የሚለው ምንም አይነት ኮንጀስሽን የለም፣ ፍሉድ ኦቨርሎድ የለም። ነገር ግን ዋርም ደግሞ የሚለው ፔሸንቶቹ አዲኩዌትሊ ፐርፊውዝ ተደርገዋል። ስለዚህ ምንም አይነት ኢንተርቬንሽን አያስፈልግም። አዲኩዌት የሆነ ኢንተርቬንሽን፣ አዲኩዌት የሆነ ካርዲያክ አውትፑት አለ፣ አዲኩዌት ፐርፊውዥን እና አዲኩዌት የሆነ ድራይ ነው። ምንም አይነት ኮንጀስሽን የለም ወይም ምንም አይነት ኤዴማ የለም። ምን ማለት ነው? ይሄ ካርዲያክ ኢንዴክስ የምንለው ሲአይ ካርዲያክ ኢንዴክስ የምንለው አለ እና ፒሲደብሊውፒ የምንለው ፐልመነሪ ካፒላሪ ዌጅ ፕሬሸር ነው። ይሄ ዌጅ ፕሬሸሩ በጣም ከፍ ብሏል ማለት ከ18 እና ከዛ በላይ ከሆነ ኮንጀስሽን አለ ማለት ነው። ዌጅ ፕሬሸሩ ፐልመነሪ ካፒላሪ ዌጅ ፕሬሸሩ ከፍ አለ ማለት ኮንጀስሽን አለ ዊዚን ዘ ቦዲ ማለት ነው፣ ዊዚን ዘ ፐልመነሪ ሲስተም። ከ18 በታች ነው ማለት ድራይ ነው ማለት ነው። ዌራስ ካርዲያክ ኢንዴክስ ሲአይ የምንለው ዊችስ ካርዲያክ ኢንዴክስ የምንለው በጣም ከ2.2 ከዛ በላይ ከሆነ ኮንሲስተንት ዊዝ ሃይፖፐርፊውዥን፣ ከዛ በላይ ከሆነ ኖርማል ነው፣ አዲኩዌት የሆነ ፐርፊውዥን አለ። ከ2.2 በላይ ከሆነ ከ2.2 በላይ ከሆነ ካርዲያክ ኢንዴክስ ኢንሰፊሸንት የሆነ ወይም በቂ ያልሆነ ፐርፊውዥን አለ ማለት ነው። እቺን ኮንሰፕት ይዘን እንመለስ። ካርዲያክ ኢንዴክስ ከ2.2 በላይ ከሆነ አዲኩዌት የሆነ ፐርፊውዥን አለ። እዚህ ጋር ሰብሴት ዋን ላይ አዲኩዌት ፐርፊውዥን ዋርም ነው። አዲኩዌት ፐርፊውዥን ከሆነ ዋርም ነው። ሰውነታችን ብለድ ፐርፊውዝ በሚደረግበት ጊዜ ይሞቃል፣ ምክንያቱም ሂት ኢዝ ዊዝን ዘ ብላድ። አጌን ፐልመናሪ ካፒላሪ ዌጅ ፕሬሸሩ ደግሞ ከ18 በታች ነው፣ ምንም አይነት ኢዴማ የለም ማለት ነው፣ ድራይ ነው። ሰብሴት ቱ ዋርም ኤንድ ዌት ይላል። ዋርም የሚለው ምንን ያሳያል? አዲኩዌት የሆነ ፐርፊውዥን ኦፍ ብለድ አለ። ስለዚህ አዲኩዌት ፐርፊውዥን ኦፍ ብለድ በምሮ የሚገለጸው ካርዲያክ ኢንዴክስ 2.2 ሊትር ፐር ሚኒት ፐር ሜትር ስኩዌር ከዛ በላይ ነው፣ ከ2.2 በላይ ነው ማለት ነው። አዲኩዌት ፐርፊውዥን አለ። ምን ማለት ነው? አዲኩዌት ፐርፊውዥን አለ ማለት ምንም አይነት ፖሲቲቭ ኢኖትሮፒክ ኤጀንቶች አያስፈልጉም። ካርዲያክ ኮንትራክቲሊቲ መጨመር፣ ኤችአሩን መጨመር አያስፈልግም ማለት ነው። ዌት ነው ማለት ደግሞ ኢዴማ አለ ማለት ነው። ኢዴማ አለ ማለት ፐልመናሪ ካፒላሪ ዌጅ ፕሬሸሩ ኢት ሹድ ቢ ግሬተር ዛን ዋት ከ18 በላይ ማለት ነው። ስለዚህ ከ18 በላይ ከሆነ ፐልመናሪ ካፒላሪ ዌጅ
ፕሬሸሩ ከ18 በላይ ከሆነ ኢዴማ አለ ማለት ነው። ሶ ኢዴማውን ማከም ነው ማለት ነው። ሰብሴት 2 ላይ ጎላችን ኢዴማውን ማከም። ኢዴማውን በምንድን ነው የምናከመው? ዊዝ ዳይሬቲኮች በመጠቀም ወይም ቬዞ ዳይሌተሮች መጠቀም። ሰብሴት 3 ላይ ደግሞ ኩል ኤንድ ድራይ ነው። ኩል ማለት ምን ማለት ነው? ኤክስትሪሚቲዎቻችን ቀዝቃዛ ናቸው። ኤክስትሪሚቲዎቻችን ቀዝቃዛ ናቸው ምንድን ነው የሚያሳየው? ፐርፊውዥን ትንሽ ነው። ፐርፊውዥን አንሷል ማለት ነው። ብለድ ፐርፊውዥን አንሷል ማለት ነው ማለት ነው። ካርዲያክ ኢንዴክስ ከ2.2 በታች ነው ማለት ነው። ድራይ ነው ማለት ምንም አይነት ኮንጀስሽን የለም ማለት ነው። ሶ ኮንጀስሽን ከሌለ ዳይሬቲኮች መጠቀም ወይ ቬዞ ዳይሬቲኮች መጠቀም አያስፈልግም። ግን ፖዚቲቭ ኢኖትሮፒክ መጠቀም አለብን ሰብሴት 3 ላይ ማለት ነው። ምክንያቱም ፐርፊውዥን ስለቀነሰ ማለት ነው። ሶ ፔሸንት ዛይ አር ኢንአዲኩዌትሊ ፐርፊውዝድ እና ኮንጀስትድ። ሰው የምንጠቀመው ምንድነው? ፖዚቲቭ ኢኖትሮፒክ ኤጀንቶችን እንጠቀማለን ወይም ኢንትራቫስኩላር ፍሉድስ ሪፕሌስ ማድረግ ማለት ነው የምንጠቀመው። ሶ ዲስ ኢዝ ማኔጅመንት ኦፍ ሰብሴት 3። ሰብሴት 4 ኩል ኤንድ ዌት ከሆነ ሶ ኩል ሲል አሁንም ኤክስትሪሚቲዎች ቀዝቃዛ ናቸው። ካርዲያክ ኢንዴክስ ከ2.2 በታች ነው። ፐርፊውዥን ችግር አለ። ስለዚህ ፖዚቲቭ ኢኖትሮፒክ ኢፌክት ኤጀንቶች እንጠቀማለን። አንድ ዌት ነው። ዌት የሚያሳየው ፐልሞናሪ ካፒላሪ ዌጅ ፕሬሸሩ ከ18 በላይ ነው። ስለዚህ ኢዴማ አለ። ስለዚህ ኢዴማውንም ለማከም ዳይሬቲኮች ወይም ቬዞ ዳይሌተሮች እንጠቀማለን። ስለዚህ ሁለቱም ኬዞች አሉ። ሶ ዘ ሞስት ኮምፕሊኬትድ የሚባለው ሰብሴት 4 ውስጥ ያለ አኪዩት ዲኮምፐንሴትድ ሃርት ፌለር ነው። ሶ ሞስት ቻሌንጂንግ ቱ ትሪት ነው። ቴራፒ ታርጌትስ አሊቬቲንግ ዚ ሳይን ኤንድ ሲምፕተምስ ኦፍ ኮንጀስሽን ባይ ኢንክሪዚንግ ካርዲያክ ኢንዴክስ as well as reducing pulmonary capillary wedge pressure while maintaining adequate mean arterial pressure. So treatment involves delicate balance between diuretics, vasodilators, and positive inotropic agents. The use of vasopressor is sometimes necessary to maintain the BP. BP maintain ለማድረግ አንዳንዴ ቬዞፕሬሰሮችን እንጠቀማለን። ሶ ፎር ኤዲኤችኤፍ እስካሁን ያየነው ትሪትመንት አልጎሪዝም ሰመሪው ይሄ ዲያግራም ሰመራይዝ ያደርገዋል ማለት ነው። So IV diuretics used to treat heart failure related fluid retention ካለ በአይቪ የምንጠቀማቸው ቶርሲማይድ፣ ቡሜታናይድ አለ፣ ፍሪሴማይድ አለ። ሶ ቶርሲማይድ ፖሲብሊ ሰርቫይቫል ቤኔፊት ሊኖረው ይችላል። ሌሎቹ ግን ሰርቫይቫል ቤኔፊት የላቸውም። ኢኖትሮፒክ ኤጀንት ዶፓሚን ፖዚቲቭ ኢኖትሮፒክ ኢፌክት ያላቸው ዶፓሚን አለ። ዶፓሚን እንዴት ነው የሚሰራው? ባይ ስቲሙሌቲንግ አድሬነርጂክ ሪሴፕተሮችን ስቲሙሌት በማድረግ it causes the release of norepinephrine from adrenergic nerve terminal. So adrenergic nerve terminaloች ኖሬፒኔፍሪን እንዲለቁ በማድረግ ነው ዶፓሚን የሚሰራው። So it produces dose dependent hemodynamic effect because of its relative affinity for alpha 1, beta 1, beta 2 and D1 receptor affinity ያለው። So ዶዝ ዲፔንደንት የሆነ ሂሞዳይናሚክ ኢፌክት ነው ያለው ዶፓሚን። ዶዝ ዲፔንደንት ሂሞዳይናሚክ ኢፌክት ነው ያለው ምን ማለት ነው? አት ሎወር ዶዝ ፕሬዶሚናንትሊ ቤታ 1 እና ዲ1 ላይ ነው አክት የሚያደርገው። አት ሎ ዶዝ ማለት 1 to 5 ማይክሮግራም ፐር ኬጂ ፐር ሚኒት ነው ሎ ዶዝ ዶፓሚን የሚባለው። ሶ ይሄ ሎ ዶዝ ዶፓሚን ኢንክሪዝስ ኢን cardiac outputs and venal perfusion with variable effect on heart rate. So heart rate ላይ variable effect ነው ያለው፣ ነገር ግን cardiac outputን ይጨምራል፣ renal perfusion እንዲጨምር ያደርጋል። ሶ ቀደም ያልናቸው ፖዚቲቭ ኢኖትሮፒክ ኤጀንቶች የምንጠቀመው cardiac index ከ2.2 በታች ሲሆን ወይም perfusion inadequacy ሲኖር ፖዚቲቭ ኢኖትሮፒክ ኤጀንቶች መጠቀም አለብን እና ዶፓሚን is one of them and it have dose dependent effect ነው ያለው። ሎ ዶዝ ዶፓሚን ከ1 እስከ 5 ማይክሮግራም የምንለው ቤታ 1 እና ዲ1 ላይ ፕሪዶሚኔንትሊ አክት ያደርጋል። እንደዛ በማድረጉ ደግሞ ካርዲያክ አውትፑት እንዲጨምር ያደርጋል። as well as venal perfusionም እንዲጨምር ያደርጋል። ሚዲየም ዶዝ ዶፓሚን የምንለው ከ5 እስከ 10 ማይክሮግራም ፐር ኬጂ ፐር ሚኒት የምንለው ሲሆን ፕሪዶሚኔንትሊ ቤታ 1 እና ቤታ 2 ሪሴፕተሮች ላይ አክት ያደርጋል። thus it increases cardiac output and decreasing TPR total peripheral resistance እንዲቀንሱ ያደርጋል። ካርዲያክ አውትፑት እንዲጨምር ያደርጋል ማለት ነው ሚዲየም ዶዝ ዶፓሚን። ሃይ ዶዝ ዶፓሚን ከ10 በላይ ሃይ ዶዝ እንለዋለን። ሶ ከ1 እስከ 5 ሎው ነው፣ ከ5 እስከ 10 ሚዲየም ነው፣ ከ10 በላይ ደግሞ ሃይ ዶዝ ዶፓሚን እንለዋለን። ፕሪዶሚናንትሊ አክት የሚያደርገው ሃየር ዶዝ ሲሆን አልፋ ሪሴፕተሮች ላይ ነው። አልፋ ሪሴፕተሮች ላይ ሶ አልፋ ሪሴፕተሮች ላይ አክት በሚያደርግበት ጊዜ ዶፓሚን ምንድነው የሚያደርገው? ቶታል ፔሪፌራል ሬዚስታንስን ይጨምራል ማለት ነው። ሶ
So that's all about dopamine. And dobutamine ደግሞ የምንለው አለ ሌላ ኢኖትሮፒክ ኤጀንት dobutamine የምንለው so this dobutamine it acts on beta 1 and beta 2 receptor agonist with some alpha 1 agonist effects so predominantly beta 1 እና beta 2 ላይ አክት ያደርጋል dobutamine ነገር ግን አንዳንድ alpha 1 agonist effectም አለው it does not cause release of norepinephrine from nerve terminals so unlike that dopamine norepinephrine from adrenergic nerve terminals እንዲለቀቅ በማድረግ ነው የሚሰራው ይሄ ግን norepinephrine from nerve terminals እንዲለቀቅ በማድረግ አይደለም የሚሰራው rather cardiac beta 1 stimulation by dobutamine causes an increase in contractility but generally no significant change in heart rate so heart rate ላይ variable effect አለው ዶፓሚን ይሄኛው ግን heart rate ላይ ምንም አይነት change የለውም ግን contractility እንዲጨምር በማድረግ perfusion እንዲጨምር ያደርጋል cardiac perfusion እንዲጨምር ያደርጋል cardiac index በሚያንስበት ጊዜ ከ2.2 በታች በሚሆንበት ጊዜ increase in stroke volume cardiac output and modest decrease in systemic vascular resistance modestly ይቀንሳል started at 2.5 microgram per kg per minute and if tolerated and needed it can be gradually increased to 15 microgram per kg per minute so those are the usual dose and monitoring of commonly used hemodynamic medication dopamine dobutamine ሚልሪኖን ምንላቸው ማሉ ናይትሮፕሮሳይድ ናይትሮግላይሰራይድ ኔትሪታይድ ምንላቸው so monitor ይደረጋሉ so monitoring ፓራሜትራቸው ይሄንን ይመስላል so this is all about heart failure chronic heart failure and acute heart failure so chronic heart failure evaluate የምናደርገው evaluation of therapy is influenced by the ability of treatment to successfully reduce symptoms decrease frequency of hospitalization for heart failure reduce disease progression improve quality of life and prolong survival major outcome parameter focuses on volume status ላይ major outcome parameter focus ያደርጋል exercise tolerance ምክንያቱም volume status መቀነስ አለበት ኢቮሉሚክ መሆን መቻል አለበት ዳዩሬቲክ ወይም ቬዞዳይሌተሮች በመጠቀም exercise tolerance መጨመር መቻል አለበት overall symptom quality of life adverse drug reaction and disease progression and cardiac function so this is all about heart failure in the next video we will see about ischemic heart disease so if there are any suggestions please comment አድርጉኝ ኮሜንት ላይ ኮሜንት ጻፉልኝ ሌላው please share አድርጉ ላይክ አድርጉ ምናምን thanks